سلام يا قناة تكاتاتيوج انديت ناتشو زاري سلا بروبوزال اسرار يجلاچو ماتچالو اسكا مچرشاو درس تكاتاتلو لسامبل يجيو يمطوت يا بروبوزال رئيس انترنال اوديتينج براكتيكس ان كوميرشال بانك اوف ايثيوبيا ان هيرماتا برانش يميل نو بروبوزال انديت انديميسرا اسكا مچرشا درس هولونو مستراكچرو موينم بوستو ليكاتاتو يميچلوتو هولو نكر يجي بوست من ديت من مكات አለበት من مقدم አለበት ከዛ بوستታችሁስ من መያዝ አለባችሁ የሚሉት ነገሮች ይያላችሁ ቀርብ ያለው ሁላችሁም ተከታተሉኝ እንግዲህ ይሄ እንደምትመለከቱት ካላይ ያለው ካቨር ፔጁ ነው ወይንም ካላይ ሪሰርችን ሰራ ፕሮፖዛልም ይሁን ይሄ ፕሮፖዛሉ ካላይ ያለው ካቨር ፔጁ ነው ማለት ነው እንግዲህ ሲሰራ ካላይ ርዕሱ እንደዛ አርገን ታይቱን ብንጽፈው ጥሩ ነው ለምሳሌ internal auditing practice in commercial bank of ethiopia in hirmata branch የሚለው ርዕሱ ለምሳሌ ዝም ለንደ ሳምፕል ልንወስደውና ይሄ ደግሞ ይያለንበት ተቋም ሊሆን ይችላል ዩኒቨርሲቲ ሆነ ዩኒቨርሲቲ ለምሳሌ ይሄ ጅማ ዩኒቨርሲቲ ነው ያስገባው ሌላ ከሆነ ደግሞ ይፈልጋችሁትን የተቋሙን ማስገባት ትችላላችሁ ከስር እንደምታዩት proposal submitted in partial fulfillment of the requirements for degree of bachelor of art ba in accounting ይላል ያው ለአርቶች የአርት ሶሻል ዲፓርትመንት ተሰራ ነው ያው ሳይንቲፊክ ሪሰርች ሁሉንም ስትራክቸሩ አንድ አይነት ስለሆነ ዋናው ቁም ነገሩ ፖስት ምን መያዝ ያለበት መያዝ ነው መረዳት ነው ዋናው ስለዚህ ሁላችሁም ተከታተሉኝ ዝጋ ምታዩት እቺ ባይላን ያው እየሰራው ሰው ለምሳሌ የራሳችሁ ለምሳሌ ተማሪ ከሆናችሁ ለምሳሌ እኔ ለምሳሌ ለምሳሌ ልጻፍላችሁ ፀሐይ ነው አበረ ለን አበረ ቢየጻፍኩ ለምሳሌ ይሄ ደግሞ አድቫይዘር ለምሳሌ ይሄ ደግሞ አድቫይዘር አድቫይዘራችሁ ዶክተር ከሆነ ዶክተር ሚስተር ማስተርስ ካሉ ሚስተር ሚስ ሄድ ከሆነሽ ሚስ ብላችሁ መጻፍ ማለት ነው ይሄ እንግዲህ ከላይ ያለው ከቨር ቤጁ ነው ይሄኛው ደግሞ እንደምታያት ይችኛው ጅማ ኢትዮጵያ ይላል ሜይ 21 እንግዲህ ፕሮፖዛሉ የምታቀርቡበት ለምሳሌ ከሆነ ቦታው ጅማ ያው ኢትዮጵያ ውስጥ ነው እንግዲህ ኢትዮጵያ ያላችሁት ስፔሲፊክ ቦታ መጻፍ ትችላላችሁ ማለት ነው ቀጣይ የምናየው ይሄ ታንቱ ነው ቴብል ኦፍ ኮንቴንት ነው ቴብል ኦፍ ኮንቴንት እንደታርቆ እንደሚሰራ ሌላ ራሱን አስቀምጫለ ቪዲዮ ሰራላችኋለሁ ለዛሬው ዝም ብለን እንለፈው ኢንትሮዳክሽን እንግዲህ ተመልከቱ ካቨር ፔጅ አይተናል ሁለተኛው ኢንትሮዳክሽን ነው ቻፕተር 1 ኢንትሮዳክሽን ማለት ምን ማለት ነው ታይትሉን እያንዳንዱ መግለጽ ማለት ነው ስለ ርዕሱ አጭር ገለጻ ማድረግ ነው ባክግራውንድ ኦፍ ስተዲ ማለት ወይንም ኢንትሮዳክሽን ማለት ስለ ታይትሉ ለምሳሌ ይሄ ታይትል ኢንተርናል ኦዲቲንግ ፕራክቲስ ኢን ኮሜርሻል ባንክ ኦፍ ኢትዮጵያ ኢን ማታብረ ለምሳሌ ኢንተርናል ኦዲቲንግ ማለት ምን ማለት ነው ስለ ንግድ ባንኩ ለምሳሌ ኮሜርሻል ባንክ ኦፍ ኢትዮጵያ ያንዳንዱ ሌላም ሊሆን ይችላል ስለሱ መግለጽ ማለት ነው ኢንትሮዳክሽን ወይንም የባክግራውንድ የሚይዘው ይዘቱ ማለት ነው ይሄ እንደምታዩት ያው አንብቡት ሂዱበት ለምሳሌ ስለ ኦዲቲንግ ዲፈረንት ቼንጅ ኢን ፋክተር አፕቢን ያለ ስለ ኦዲቲንግ ያወራል በቃ ስለ አጭር ገለጻ ስለ ኢንተርናል ኮንትሮል ፕሮሰስ ኢዝ ኤምካን ዲፋይን ማድረግ ማለት ነው በአብዛኛው ዲፊኒሽን መስጠት ነው እዚጋ አጭር ገለጻ መስጠት ማለት ነው እንደምታዩት ባክግራውንዱ ላይ ወይም ኢንትሮዳክሽን ላይ እንትን ያስፈልጋል ሳይቴሽን ወይም ሪፈረንስ ያስፈልጋል ሪፈረንስ ለምሳሌ አንድ ቁጥር እንትላለች በዚህ በቀንፍ የተጻፈም አለ ወይ ከሁለት አንዱ መጠቀም ይችላል ዋናው መጠቀሙ ነው እዚህ ጋር ሁለት ቁጥር ሚላለን ይሄን ሪፈረንስ እንደታርገው እንደምናስገባ መጨረሻ ላይ ሙሉ ሪሰርቹን ከሰራነው በኋላ አሳያችኋለሁ ለዛሬ ዝም ብዬ ሃይላይት ፕሮፖዛል ምን እንደሚያሟላና በውስጥ ምን መካተት እንዳለበት ሐሳቡን ገለጻ ማድረግ ነው ቀጣይ ምን ነው ኢንትሮዳክሽን አይተናል ስቴትመንት ኦፍ ዘ ፕሮብሌም ስቴትመንት ኦፍ ዘ ፕሮብሌም ሚይዘው ሪሰርቹ ለምሳሌ ምንድነው መሰላችሁ የሚያስፈልገው እዚህ ላይ ከዚህ በፊት ላይ እንደዚህ ቦታ ላይ ተሰርቷል ለምሳሌ ይሄ ተሰርቷል በባንኩ ለምሳሌ ኢንተርናል ኦዲቲንግ ለምሳሌ ጅማ ሄርማታ ብራንች ነው የሚለው በዚህ ላይ ለምሳሌ አልተሰራ ከሆነ በእንደዚህ አይነት ኦዲቲንግ ላይ ለምሳሌ አሳያችኋለሁ ይሄኛው ኢንተርናል ኦዲቲንግ ኢዝ ኤብሎድ ፋይናል የሚያረጋው እቺ ናት ዋናው
ሀሳባችን ይሆናል the reason that we are going to do on this title በዚህ ታይትል ላይ ልንሰራ ያፈልግንበት ምክንያቱ is in most cases customers are not happy on the working conditions of the bank system ተመልከቱ ብለን ብሎ ነው ለምሳሌ የሚነሳው ለምሳሌ በባንኩ አሰራር ላይ ካስተመሮች ተጠቃሚው ደንበኞች ደስተኛ አይደሉም ተመልከቱ ክፍተቱን ነው የሚፈልገው ማለት ነው ስለዚህ statement of the problem ማለት እንደዚህ እንደዚህ ቦታ ላይ በዝበዝ ተሰርቷል እንደዚህ እንደዚህ ነበር ነገር ግን ይሄ ነገር አልተሰራም ወይንም አልተሞላም ብሎ ክፍተቱን መግለጽ ማለት ነው statement of problem አላማው እሱ ነው ስለዚህ በውስጡ ምን አይነት ጥያቄዎች ለምሳሌ ችግሮች አሉ ለምሳሌ ሊመለሱ የሚገባቸው ሰዎች የሚያነሱ ችግሮች ሊሆኑ ይችላል በታይቱ ላይ ለምሳሌ በማንኛውም ላይ የሚነሱ ጥያቄዎች ምንድናቸው ሪሰርች ኩዌስቲንስ ይባላል እዚህ ጋር ቁጥር አያስፈልገውም ዝም ብሎ ቢገባ ይተመሻለ ነው የሚሆነው What is the importance of internal auditing system of ilan how can we encourage how can we develop what are አሁን እነዚህ ጥያቄዎች ናቸው አሁን ዋናው አላማ ምንድነው አድቫይዘርም የሚጠይቀው ይሄኛው ሪሰርች ኩዌስቲን እና እነዚህ ሪሰርች ኩዌስቲኖች እና ስፔሲፊክ ኦብጀክቲቭ ማች ማድረግ መቻል አለበት ስፔሲፊክ ኦብጀክቲቫችሁ ለምሳሌ what is እዚህ ጋር ለምሳሌ ጀነራል ኦብጀክቲቭን ልገልጽላችሁና ስታይት እንደርሳለን ጀነራል ኦብጀክቲቭ ደግሞ ዳይሬክት ዝም ብሎ ታይትሉ ማስገባ አንተ ማለት ነው አጠቃላይ መጠሪያው ስራው መጠሪያ እንደማለት ነው ስለዚህ ኢናዘር ኬዝ በሌላ መንገድ ራሱ ታይትሉ መግለጽ መቻል ማለት ነው ስለዚህ to evaluate to investigate የሚሉ ጥሩ ቃሎች ናቸው ለሪሰርች ላይ እንደሞስት እንደመጣቀም እነሱ ጥሩ ነው investigate evaluate ለማድረግ እንደዚህ የሚሉ ቃሎች ጥሩ ናቸው ስለዚህ commercial bank of internal auditing ይሄን ለማድረግ እንዳይል ታይትሉ ማስገባ እንደማለት ነው ዋናው ትኩረት ስፔሲፊክ ኦብጀክቲቫችን ነው ተመልከቱ ላሳያችሁ የፈለኩት ይሄ ሪሰርች ኩዌስቲን እና ስፔሲፊክ ኦብጀክቲቭ ማች ማድረግ መቻል አለባቸው እነዚህ ሁለቱ ማች ማድረግ መቻል አለባቸው ስለዚህ ላሳያችሁ ለምሳሌ what is the importance of internal auditing system of CB in Hirmata branch ይላል ይሄ ጥያቄ ነው ኑ ስፔሲፊክ ኦብጀክቲቭ ላይ ስለዚህ ይሄ ምንድነው የሚለው ኢምፖርታንሱ ምንድነው ነው የሚለው ጥቅሙ ምንድነው ብሎ ነው እዚህ ጋር ስለዚህ ስፔሲፊክ ኦብጀክቲቭ ቱ ኖ ዘ ኢምፖርታንስ ኦፍ ተመልከቱ ኢምፖርታንስ ነበር የጠየቀው ስለዚህ ምንፈልገው ምንድነው ኢምፖርታንስ ጥቅሙ ለማወቅ ሁለተኛ ኒድ ሃው ካን ዊ ኢንካሬጅ እንዴት አርግና አበረታታለን ተመልከቱ እዚህ ጋር ሲመጣ ቱ ኢንካሬጅ ለማበረታታት ተመልከቱ ይሄ ስለዚህ ማች አረጋል ይመሳሰላል ማለት ነው how can we develop እንዴት አርገና ሳድጋለን ተመልከቱ እዚህ ጋር to develop ለማሳደግ ተመልከቱ ማች ያረጋል ማለት ነው ስለዚህ እድገት ከአራት ለእድገት ማውራት አለበት መመለስ መቻል አለበት ማለት ነው ሶስተኛው need what are the limitations ወይንም ድክመቶቹ ምንድናቸው ተመልከቱ እዚህ ጋር to assess the limitation of internal አይታችሁ limitation ተመልከቱ አሁን advisor check የሚያረጋው ይሄንን ነው እዚህ ጋር የተነሱ ጥያቄዎች እዚህ ጋር መልሳለሁ ብሎ መግባት አለበት ከዛሳ እዚህ ጋር አረጋለሁ ካለ ቻፕተር 4 ላይ ወይንም ሪሰርች ሙሉ ነሳያችኋለሁ እዛ ላይ እንደገና እነዚህ ሶስት ነገሮች ማች ካረጉ ኮንክሉዥናቸው ማች ካረገ ሜቶዶሎጂ ጋር ማች ካረገ ከዛ ጥሩ ሪሰርች ነው ተብሎ ጥሩ ማርክ ይሰጣችኋል ማለት ነው ስለዚህ ምንላችሁ ነው አሁን ሪሰርች ኩዌስቲናችሁና ስፔሲፊክ ኦብጀክቲቫችሁ እንዴት አርጎ መመሳሰል እንዳለበት አሁን አይተናል ማለት ነው ሌላ ይሄኛው ቢገባም ባይገባም ብዙ ችግር የለውም ግን በአብዛኛው ለምሳሌ ውጭ ላይ የሚሰራ ሪሰርች ከሆነ ወይ ለተቋም በብር ለምሳሌ ሪሰርቸር ብትሆኑ ሰውየውን ፐርሲዩድ ወይንም ለማሳማኝ ነገር ጠቅሞ ምንድነው ይሄ ሪሰርች ይሄ ምንድነው የሚለው መግለጽ መቻል አለባችሁ ለምሳሌ ይሄ የተማሪ ሪሰርች ነው መመረቂያ ጽሁፍ ነው የዲግሪ ማሟያ ነው ፎር አድቫንስመንት ሞስት ኬዝስ የሪሰርች ጠቅሞ አንደኛው ችግር ለመፍታት ነው ሁለተኛው ደግሞ የውቀትን ለማስፋት ሪሰርች ይሰራል ማለት ነው ስለዚህ ለምሳሌ ሲግኒፊካንስ ኦፍ ስተዲ በደንብ አድርጎ መግለጽ መቻል ይቻላል እንደራሳቸው ሁኔታ ለምሳሌ እዚህ ጋር የጻፍኩት ፎር አድቫንስመንት ኦፍ ኖሌጅ እውቀትን ለማሳደግ ወይንም ለምሳሌ በዚህ ግንዛቤ የለውም ተብሎ ስለ ኦዲቲንግ ሲስተም ህዝቡ ከተገመተ ቢገመት ለምሳሌ ያን ለማሳደግ ሁለተኛ እንደ ሪፈረንስ ሊጠቀም ይችላል ሶስተኛ ደግሞ ይሄ ችግር ከተፈታ ምን ሊሆን ይችላል for development ለባንኩ ምድገት ለሀገር ምድገት ይጠቅማል ብሎ ሲግኒፊካንስ ማለት ያው ጠቅሙ ማለት ነው ስለዚህ እንደዛ አድርጎ መጻፍ ይቻላል ማለት ነው አሁን ኢንትሮዳክሽን አይተናል statement of the problem አይተናል ሪሰርች ኩዌስቲን እና ስፔሲፊክ ኦብጀክቲቭ እንደታርገማችን ማድረግ
ለፕሮፖዝ ማለት ነው። ቀጣይ ቻፕተር 2 ነው። ቻፕተር 2 ሊትሬቸር ሪቪው ነው። ሊትሬቸር ሪቪው ማለት ሊትሬቸር ማለት ስነ ጽሁፍ ነው። ቪው ማለት ደግሞ መመልከት ነው። ሪቪው ማለት ደግሞ እንደገና መመልከት። ስለዚህ ቃሉ ራሱ እንደሚያመለክተው በዚህ ጽሁፍ ላይ ሊትሬቸር ሪቪው የተጻፉ ነገሮችን እንደገና ዙሮ ቼክ ማድረግ ማለት ነው። ስለዚህ ምንድን ነው የሚደረገው? እዚህ ሊትሬቸር ሪቪው ላይ የሚገቡ ነገሮች ከርዕሱ ጋር ለምሳሌ ከኛ ርዕስ ጋር ማች የሚያደርገው ነገር የተጻፉ ነገሮችን ወደኋላ ዙሮ ማየት የተሰሩ ስራዎችን ማየት ማለት ነው። ስለዚህ ምንድነው ተቆሙ ለማመሳከር ሶሪ ኮምፔር ለማድረግ ለማወዳደር ይጠቅመናል። ለምሳሌ እዛ እንደዚህ ተደርጎ ነበር በዚህ ጊዜ የኔ ስራ ደግሞ ይሄን አካትቼበታለሁ ስለዚህ ይሄ ቢሆን የተሻለ ነው ብሎ መጨረሻ ላይ ኮንክሉዥን ለመስጠት ይጠቅመናል ማለት ነው። ስለዚህ ይሄ ሊትሬቸር ሪቪው ምንድነው ሙሉ የተሰራው ነገር ከነ ሪፈረንስ ያስፈልጋል። እንዴት አድርጎ እንደምናስገባ አሳያችኋለሁ። ሪፈረንስ ይሄ በቁጥር መግለጽ ይችላል፣ በስሙ መግለጽ ይችላል። ብዙ ሰፊ ሰፋ አድርጎ ማየት ይችላል። ብዙ ነው አሁን እዚህ ጋር ይሄን ዝም ብዬ ስካይ ጊዜ አልጨረሰም፣ ግን ሐሳቡ እንደዚህ ነው። የተጻፉ ነገሮችን ቼክ ማድረግ ማለት ነው። ቀጥታ ይሄን ካሳይ ከነገርኳችሁ ሜቶዶሎጂ ዋና ዋና የሚባሉት ነገሮች ነው የምነግራችሁ። ቻፕተር 3 እንገባለን። ቻፕተር 3 ምንድነው? ሜቶዶሎጂ the way how to do ማለት ነው። እንዴት አድርገን እንሰራለን ዘዴው። ለምሳሌ ሪሰርቹ የሚጠናቀቅበት አሁን እሰራለሁ ነው የሚባለው። ፊውቸር ቴንስ ነው የምንጠቀመው። ፕሮፖዛል ለመስራት እቅድ ነው ማለት ነው። እቅድ ነው ሪሰርቹን ለመስራት የምናቀርበው ነገር ማለት ነው። ስለዚህ ሜቶዶሎጂ ማለት the way how to do ማለት ነው፣ ወይንም ቴክኒኩ እንዴት አድርገን እንሰራለን የሚለው ነው የምናስረዳው ማለት ነው። እንደዚህ ያለ ይሄን ሰራለሁ። ስለዚህ በምን መንገድ ነው ብንሰራው ሰርቼ ማቀርበው የሚለው ነገር ማመግለጽ ማለት ነው። ስለዚህ ምንድነው ሪሰርች ዲዛይን ያስፈልጋል። ዲዛይን ማለት መቅረጽ ማለት ነው። አወቃቀሩ ወይም ሪሰርች ለምን በምን መልክ ነው ሊገለጽ የሚችለው? ኤክስፐሪመንታል ከሆነ ኤክስፐሪመንት የሚያስፈልገው ከሆነ በኤክስፐሪመንት ሰራለሁ ማለት ልትል ትችላለህ። ሪፈረንስ ኮምፔር አድርጌ ከሆነ በሪፈረንስ ልትል ትችላለህ። ወይንም ኩዌሽነሪ በማዘጋጀት ነው ካለ እንደዛ ሪፈር የምን ያንን የምንገልጽበት ነው ማለት ነው። የተለያዩ አሉ። ኤክስፐሪመንታል ወይ አክቹዋል ሪሰርች የሚባሉ አሉ። ኤክስፐሪመንት የሚያስፈልገው አላቸው። ዲስክሪፕቲቭ ለምሳሌ ገላጭ ማለት ነው። ኮምፔር ኤንድ ኮንትራስት ወይንም ያነጻጸር የምንገልጻቸው ነገሮች አሉ። እንደዛ አርጎ መግለጽ እንደዛ አርጌ ገልጻለሁ። ለምሳሌ ሞስት ኬዝ በዚህ ሪሰርች ዲስክሪፕቲቭ ነው። ፎር ዚስ ሪሰርች ፕሮጀክት ዲስክሪፕቲቭ ዲዛይን ወይንም መግለጽ እያመሳከሩ ወይንም ኢንተርቪው እየተጠቀሙ እንደዚህ መግለጽ ማለት ነው። ሞስት ኬዝ ኤክስፐሪመንት ስለሌለው ማለት ነው። ሌላኛው ታይፕ ኦፍ ዳታ ኤንድ ሶርስ፣ ይሄ በጣም ወሳኝ ነው። ዳታውን ከምንድን ነው የምናገኘው? ለምሳሌ ዝም ብሎ ከተራ ሜዳ መሽ የሚሆነ ነገር ከሌለ ወይ ኤክስፐሪመንት ሊሆን ይችላል ወይ ኢንተርቪው ሊሆን ይችላል ወይንም የተለያየ የዳታ ምንጮች አሉ። የትኛውን ተጠቅመን ነው ይሄን ለምሳሌ ይሄን ሪሰርቻችንን እንድታርጊን ላጠናቀቀው የሚችለው የሚለውን ነገር ማካተት ማለት ነው። ስለዚህ ታይፕ ኦፍ ዳታ ኤንድ ሶርስ፣ አሁን ለምሳሌ ለዚህ ሪሰርች የተጠቀመው ሪሰርች ዊል ዘ ሪሰርቸር ወይንም ተመራማሪ ወይንም አይ ዊል ዩዝ እንደማለት ነው። ፊውቸር ቴንስ ነው። ለምሳሌ ዩዝ ተጠቀማለሁ ዊል ዩዝ ተጠቅማለሁ። ቦዝ ፕራይመሪ ኤንድ ሰከንደሪ ሶርስ ኦፍ ዳታ፣ ፕራይመሪ ማለት ዳይሬክት ማለት ነው ከሰዎቹ ከዛ ከተጠቃሚ ሊሆን ይችላል ኦሪጂናል ሶርስ ማለት ነው። ሰከንደሪ ሶርስ የምንለው ደግሞ መጽሐፍት ሊሆን ይችላል ሁለተኛ ምንጮች ማለት ነው። ዋናው ሳይሆን ሁለተኛ ምንጭ ለምንጠቀመው ነው ይህን እንጠቀማለሁ ብሎ ለምሳሌ ይህንን መግለጽ ትችላላችሁ ማለት ነው። እንደ የሪሰርቹ ሊለያይ ይችላል። ስለዚህ ዋናው አላማው ምንድን ነው? በምን መንገድ ነው ሊሰራ የሚችለው? በምን መንገድ ምን ተጠቅመ ነው የሚለውን ነገር መግለጽ መቻል ማለት ነው። ሶ ይህ ማለት ታይፕ ኦፍ ዳታ ኤንድ ሶርስ በጣም አስፈላጊ ነው ማለት ነው። ሌላ ሳምፕል ሳይዝ፣ ለምሳሌ የሆነ ፖፑሌሽን የምትጠቀሙ ከሆነ የሆነ ነገር የምትጠቀሙት ነገር ሳምፕል ለምሳሌ ዳታውን እንዴት አድርጋችሁ ሙሉ ቢባል ጊዜ ይፈጃል፣ ቦታ ይወስዳል፣ ላይጨረስ ጊዜው ላይጠናቀቅ ይችላል በአጭር ጊዜ። ስለዚህ እንዴት አድርገው ነው ሳምፕል የሚወሰደው ወይም ናሙና የሚወስዱት? እንዴት አድርገው ነው? ሙሉ መሽም አይወሰድም። ስለዚህ የሚወሰደው አሳማኝ መሆን አለበት፣ ወይም ባያስድ ወይም ወደ አንድ ያደላ እንዳይሆን አሳማኝ ነገር መሆን አለበት። ለምሳሌ ሳምፕል ሳይዝ የሚወሰደው በዚህ ሪሰርች ላይ ዘ ስተዲ ዊል ኢንክሉድ ማናጀሮችን ልጠይቅ እችላለሁ፣ የብራንቹ ማለት ነው። ስለ ኦዲቲንግ ሲስተም ያው የሙያው የሚመለከታቸው ስለሆኑ ኤምፕሎይስ፣ ተቀጣሪዎች ወይም ስታፎች ሊሆን ለማለት ነው። ኤንድ ሴሌክት ኦዲት ዲፓርትመንት ኤምፕሎይስ ከፋፍያ ያለው እንደዚህ ነው የሚለው። ስለዚህ ኢንተርቪው ነው ሞስትሊ ዝጋ
sample size interview ማለት questionnaire በመጠየቅ ነው ለምሳሌ እዚህ ጋር ይሄ ሪሰርች የተሰራው question አለ በመጠየቅ direct observation ማለ እንደገና ደግሞ questionnaire በማዘጋጀት በዛ መልክ ይወሰዳል አሁን sample እንዴት አድርጎ ነው randomly ከሴቶችም ከወንዶችም ሁሉንም ያሳተፈ ነው ማለት ነው እንደዛ ነው sample size ማለት range ምን ያህል ነው ስንት ሰዎች ናቸው የሚሳተፉበት 10 ከሆነ 20 30 እንደዚህ ይሄን ያክል ተጠቅም ያለው እንደ ሁኔታው ብሎ መግለጽ ማለት ነው ዳታ ኮሌክሽን ሜተድስ አሁን በእንደዚህ አይነት በኢንተርቪው በዝብዝ ሰበስባለሁ ብለናል ወይንም እንላለን ከዛ እንድታርኩን ሊሰበስብ ምን ሰበስበው በምን መልኩ ነው ስለዚህ ወረቀት አዘጋጅቼ ኮሽነሪ ወይ ጥያቄ በማዘጋጀት እንድሞሉልኝ ያረጋሉ ምክንያቱም እያንዳንዱ መጠየቅ ጊዜ ይፈጃል እያንዳንዱ ስራ አለ ጊዜ ያሁላ ሰው ላይ ሰጥ ይችላል ጥያቄ ግን ቶሎ ቶሎ ያንብም መሙላት በጣም ያውን በመርጫ መልኩ ማለት ነው እና በጻፍም ሊሆን ይችላል በአማርኛ ወይ በሚረዱት በቋንቋ መልኩ ቢሆን የተሻለ መረጃ እንዲሰጡ በዲዛይንም ግን ሊዘጋጅ ይችላል ማለት ነው ዘ ፕራይመሪ ዳታ ዊል ቢ ኮሌክትድ ፍሮም ፕራይመሪ ሶርስ ስሩ ኩዌሽነሪ አያችሁ በጥያቄና መልስ ወይንም በወረቀት በተዘጋጀ ጥያቄ ማለት ነው ኩዌሽነሪ ማለት በዛ መልኩ ነው ማዘጋጀው ስለዚህ ምንድነው ስለ ኦዲቲንግ ሲስተም ስለ ባንኩ የኦዲት ሲስተም ወይ አሰራሩ ነው እንዴ ሊታወቅ የተፈለገው ስለዚህ የሚመለከታቸውን ሰዎች እነሱ ኢንተርቪው ማድረግ በኩዌሽነሪ አድርጎ እሱን ከዛ አናላይዝ ማድረግ ወይንም እሱን ኢንተርፕሬት ተርጉሞ ከዛ ኮንክሉዥን መስራት እንደማለት ነው በእንደዚህ መልኩ ነው የሚሰራው ስለዚህ እንቱን ጨረስን ማለት ነው ሜቶዶሎጂ አሁን ሌላ ማንኛውም ሪሰርች አለ ለምሳሌ ይሄ ሞስት ሁሉንም ያካትታል ብዬ ስላሰብኩ ነው ዝም ብዬ እንደ ሳምፕል ያነሳሁት ኩዌሽነሪ በአብዛኛው ህብረተሰብ ውጭ ላይ ለሚሰሩ ሰዎችም ይረዳል ብዬ ስላሰብኩ ነው ለምሳሌ በሳይንሱ ሌላ የተለያየ ለምሳሌ ኢኩዌሽን ተጠቅሞ ድራይቭ በማድረግ ካልኩሌት በማድረግ አንዱን ኢኩዌሽን ተጠቅሞ በሌላ መግለጽ እንደ እንትኑ ላይ እንደ ርዕሱ ማለት ነው ስለዚህ ሜቶዶሎጂ ማለት ባጭሩ ዘ ዌይ ሃው ቱ ዱ ዘ ሪሰርች ሪሰርቹን እንዴት አድርገን እንሰራዋለን ወይ ቴክኒኩ ዘዴው ምን እንጠቀማለን ሳምፕሉን ሶርሱ አሁን ለምሳሌ ሜቶዶሎጂ ምንድነው እንድንጠቀማቸው ነገሮች ማውጣት ለምሳሌ ኩዌሽን ከሆነ ኢኩዌሽን ከሆነ የምትጠቀመው የሆነ ኢኩዌሽን ተጠቅሜ ይሄን ነገር ለማሳየት ፈልጌያለሁ ለምሳሌ የጀነራል ሪላቲቪቲ የአልበርት አንስታይን ኢኩዌሽን ተጠቅሜ እነዚህን ለመግለጽ ለምሳሌ እንደዚህ ለመግለጽ ሞክሬያለሁ ፈልጋለሁ ለመግለጽ ነው እንደዚህ ብሎ መግለጽ ይቻላል ማለት ነው ስለዚህ ሜቶዶሎጂ ማለት ካንዱ አንዱ ሊያያይ ስለዚህ የምንጠቀምበት ነገር መግለጽ መቻል ማለት ነው ሌላ ፕሮፖዛል ስንሰራ አስፈላጊው የሚሆነው የመጨረሻ ላይ ነው ቻፕተር 4 ማለት ነው ኮስት ብሬክ ዳውን ኤንድ ታይም ፍሬም በጣም ይሄ ወሳኝ ነው ምንድነው ኮስት ብሬክ ማለት ሪሰርቹ ለምሳሌ ምን ያህል በጀት ሊበጅ ይችላል ፍጆታው የምንጠቀማቸው ነገሮች እቃዎቹ ሁሉ ነገር ስለሌታ አሰልቶ ግምት ውስጥ አስገብቶ እስከዚህ ድረስ ቢያንስ ኤግዛክትሊ ዋናው ባይታወቅም ከዚህ እስከዚህ ድረስ ሊሰራ ሊፈጅ ይችላል ብሎ እቃ ሳምፕሉን የምንጠቀማቸው እቃዎችን መጠቀም ማውጣት ማለት ነው ስለዚህ ኮስት ብሬክ ኤንድ ታይም ፍሬም ታይም ፍሬም ማለት የጊዜ ቆይታው ዱሬሽን ወይንም ከዚህ እስከዚህ ሰዓት ሪሰርቹ ይጠናቀቃል ተብሎ ወደ ተግባራ ሊገባ ስለሚችል ታይም ሊሚቴሽን ሊኖረው ይገባል ማለት ነው ፎር ኤግዛምፕል ይሄ ለምሳሌ ኮስት ብሬክ ዳውን ወይንም የሚያስፈልጉ ነገሮች በዝርዝር ማስቀመጥ ለምሳሌ አሁን የተማሪ መመረቂያ ጽሁፍ ነው ስቴሽነሪ ማቴሪያል የጽሁፍ መሳሪያ አለ ፔፐር አለ ወረቀት ፔን ስክሪፕቶ ትራንስፖርቴሽን መጓጓዣ ማለት ነው ዴይሊ ኤክስፔክስ በየኤክስፔንስ በየለቱ ለምሳሌ ለትራንስፖርት ሊሆን ይችላል ይሄን ዳታው ለመሰብሰብ የሚወጡ ወጪዎች ታይፒንግ ፕሮፖዛል ለምሳሌ ላፕቶፕ ከሌለው ላፕቶፕ ለማጻፍ ሊሆን ይችላል ራሱ ለመጻፍ ሊሆን ለነዚህ ታይፒንግ ሪሰርች ፔፐር ወረቀቱን ለማጻፍ ራሱ ለመጻፍ ወረቀቱ ስክሪፕት ያስፈልጋል ኤክስፔንስ ቱ ኮሌክት ዳታ ዳታውን ለመሰብሰብ ለእንደዚህ አሁንም ምስለነስ ኤክስፔንስ ማለት ተጨማሪ ወጪዎች ለምሳሌ ተጨማሪ ወጪዎች በእንደዚህ ብሎ ቶታል ግምቱ ከዚህ ብሎ ያንዷን ዋጋ በቶታል ይሄን ያህል ያስፈልጋል ይሄን ያህል ብሎ መጨረሻ ላይ ለምሳሌ 1020 ብር ይፈጃል ብሎ ሬንጁን በዚህ ይሄን ያህል ሊፈጅ እንደሚችል ታመን አውጥቷል ማለት ነው ማንኛውም ለምሳሌ ትልቅ ተቋም ሊሆን ይችላል ስለዚህ ታስገብቶ በቃ ይሄን ማስቀመጥ ማለት ነው ምንም ነገር የለውም የተለየ ነገር የለውም ሁለተኛው ታይም ፍሬም ምንም ጊዜው ኬት ስኬት ነው ሊያበቃም ይችላል ሪሰርቹን ታጠናቀቀም ይችላል ስኬት ነው አሁን ማስተዋል ያለብን ትልይ ተማሪ ሪሰርች
ማንኛውም ሪሰርች እንሰራለን ብለን ፕሮፖዛል ስናቀር ቱ ኤግዛጀሬት መሆን የለበትም ወይንም በጣም የተጋነነ ማለት ነው። ማንሰራው ነገር እንሰራለን ካል መጨረሻ ፌል ነው የሚያደርገው ማለት ነው። ለምሳሌ እኛም አሁን ተማሪዎችን ኤግዛሜን ሳረግ ለምሳሌ መምህሩ ላይ የሚችለው እሰራለሁ ያለውን ነገር ለምሳሌ ኩዌሽኖች አሉ መጨረሻ ላይ ያነሳራሉ ብሎ ሪሰርች ኩዌሽኖች ያነሳቸዋል። ስፔሲፊክ ኦብጀክቲቭ ላይ ይሰራል እንደዛ አርጋለሁ ብሎ እንደታ አለበት። ቻፕተር 4 ላይ ሪሰርች ላይ እንደዛ አርጎ መጨረሻ ላይ እሰራለሁ ያለውን ነገር ከሰራ ሁለተኛ ደግሞ የሰራውን ነገር በትክክል ካወቀው ዛት ኢስ ፐርፌክት በቃ ያ ነው የሚፈልገው ነገር። ስለዚህ አሁን ሪሰርች ፕሮፖዛል ሲመረጥ ሊሰራ የማይችል ነገር መደረግ የለበትም በጣም የተቀበደ መሆን የለበትም ማለት ነው። ለምሳሌ ታይም ፍሬም ማለት የጊዜ ቆይታ ማለት ነው። ወይንም ኬት ስኬት ሊያበቃ ይችላል የሚለውን ማስገባት ማለት ነው። ለምሳሌ ቶፒክ ሴሌክሽን ለምሳሌ ከዚህ ቶፒክ ርዕስ ለመምረጥ እንደዚህ ለምሳሌ ርዕስ ገና እንትና ላለ ከሆነ ልክ እንደሆነ ይተው ይለያያል። ዳታ ከመሰበሰብ ሰርች ኦፍ ሊትሬቸሩን ስነ ጽሁፍ ለምሳሌ የተጻፉ ነገሮች ከመፈልግ በዚህ ለአንድ ወር ይፈጅብኝ ይችላል እስከ ግንቦት ለምሳሌ ብሏል ጁን ጁላይ ኦገስት በእንደዚህ በአራት ወሮች የሚጠናቀቅ ከሆነ ሪሰርቹ በእንደዚህ ፕሮፖዛል ዴቨሎፕ ለማድረግ ፕሮፖዛል ለመስራት እንደዛ አረጋለሁ ኩዌሽነሪ ዴቨሎፕመንት ለማድረግ ወይንም ኩዌሽነሪ ለማዘጋጀት ከዚህ ሜል ያዘጋጃለሁ ከዛ ሳ ዳታ ኮሌክት ለማድረግ ደግሞ ሰኔን ጁንን ጁላይን ተቀማለሁ እንደዚህ ብሎ እቅድ ማውጣት ማለት ነው። ጊዜ ከስለዚህ ከዚህ ለምሳሌ ሰኔ ላይ የሚያበቃ ከሆነ እስከ ሰኔ ማብቃት አለበት ማለት ነው። እንግዲህ ይሄ ነው የፕሮፖዛል ስትራክቸሩ። መጨረሻ ላይ ሪፈረንስ አለ ዳታ ፕሮሰሲንግ ፕሮፖዛል ራይቲንግ ፕሬዘንቴሽን ካላኛው የተቆረጠ ነው ይሄ የመጨረሻው ሪፈረንስ ነው። ሪፈረንስ አሁን ይሄ ታይም ፍሬም አይተናል እናላችሁ ነው ወደ ላውርድላችሁ ይሄኛው ራሱን ይቻለ ቢሆን ጥሩ ነው። ይሄ ነው እሺ ታይም ፍሬም አለ ይሄን ካየን ጥሩ ነው። መጨረሻ ሪፈረንስ ያስፈልጋል። ሪፈረንስ ማለት የተጠቀምናቸው ለምሳሌ ይሄን ፕሮፖዛል ለመስራት ምን ተጠቅመናል ኩዌሽነሪ ተጠቅመን ትችላለህ ለምሳሌ መጻፍት አሉ እነዚህ የተዘረዘሩ ነገሮች ናቸው። ስለዚህ እነዚህን በአልፋቤት ማስቀመጥ ነው እንዴት አድርጎ እንደሚቀመጥ ሌላ ጊዜ እናያለን። እንግዲህ የፕሮፖዛል ስትራክቸሩን ዛሬ ባጭሩ አይተናል። ግልጽ ይሆንላችኋል ብዬ አስባለሁ። ምናልባት ያልገባችሁ ነገር ካለ መጨረሻ ኮሜንት ላይ አስቀምጡልኝ። ከተመቻችሁ ፔጁን ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ። ስለነበረን ጊዜ በጣም አመሰግናለሁ። ቴንክ ዩ ጨርሻለሁ።